ሰላም ተማሪዎች እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ እያልኩኝ በዛሬ ቪዲዮአችን ሆሪዞንታል ሬንጅ ኤንድ ማክሲመም ሃይት ኦፍ ኤ ፕሮጀክታይል which is projectile at an angle theta የሚለውን ኮንሰፕት እናያለን ማለት ነው። እንግዲህ የሆሪዞንታል ሬንጅን ኮንሰፕቱንና ጀነራል ፎርሙላውን ለየብቻው እናያለን። የማክሲመም ሃይትንም እንዲሁ ዘጀነራል ኮንሰፕቱንና ከዛ በኋላ የጀነራል ፎርሙላውን እናያና ደግሞ ሁለቶቹን ሆሪዞንታል ሬንጅና ማክሲመም ሃይት ያላቸውን ሪሌሽንሺፕ እናያለን። ከዛ በኋላ አንዳንድ ጥያቄዎችን ደግሞ በማል ያነሳን እንወያያለን ማለት ነው። እንግዲህ በድጋሚ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሆናችሁላለሁ እና ቀጥታ እንጀምራለን ማለት ነው። ሌታስ ናው ኮንሲደር ኤ ስፔሻል ኬዝ ኦፍ ፕሮጀክታይል ሞሽን። እንግዲህ ያው ስለ ፕሮጀክታይል ሞሽን ስናወራ እንደዚህ አይነት ዲያግራም ሁሌም አለ ብያችኋለሁ። እንግዲህ ቪዲዮን ከፓርት 1 ጀምሬ እስከ ፓርት 4 እስክደርስ ድረስ እንደዚህ አይነት ዲያግራሞችን ባይመሯችሁ መርሳት የለባችሁም። እና አሲዩም ኤ ፕሮጀክታይል ኢዝ ላውንችድ ፍሮም ዘ ኦሪጂን አት ኦ። እንግዲህ ፕሮጀክታይሉ ከኦ ከፖይንት ኦ ላይ ፕሮጀክትድ ቢደረግ ብለን ብናስብ ኤንድ ዛት ሚንስ እዚህ ፖይንት ኦ ላይ ሆኖ ፕሮጀክትድ ቢደረግ ከዛ ፍሮም ፊገር ቱ ፖይንት ፎር እንደምናየው ማለት ነው ሪዛልትስ ቱ ሪተርንስ ቱ ዘ ሴም ሆሪዞንታል ሌቭል ዘ ሴም ሆሪዞንታል ሌቭል ዛት ሚንስ ቢ ላይ ቢያርፍ ማለት ነው። እንግዲህ ፕሮጀክታይሉ ለምሳሌ እዚህ ጋር ኳስ ሊሆን ይችላል ወይም ደግሞ ሌላም ነገሮች ፕሮጀክትድ ተደርገው ሊሆን ይችላል። እንግዲህ ላይናቸውን ይህንን ላይን ተከትለው ይህንን ከትራጀክተሪ ተከትለው ከተነሱበት ኦሪጂን ተነስተው እንደገና ፕሮጀክታይል ሞሽናቸውን ከጨረሱ በኋላ ወደ ነበሩበት ሪተርን ቢያደርጉ ማለት ነው። እሺ ዚስ ሲቹዌሽን ኢዝ ኮመን ኢን ስፖርትስ። እንግዲህ እንደዚህ አይነት ሁኔታዎች ምን ምን ላይ ይከሰታሉ ካልን የተለያዩ የስፖርት ጨዋታዎች ላይ ፕሮጀክታይል ሞሽንን ተተግብሮ እናያለን ማለት ነው። ዌር ቤዝቦልስ ፉትቦልስ ኤንድ ጎልፍ ቦልስ ኦፍን ላንድ አት ዘ ሴም ሌቭል ፍሮም ዊች ዘ ዌር ላውንችድ። ለምሳሌ የተለያዩ የእጅ ኳስ ጨዋታ ሲከናወን ስታዩ፣ የእግር ኳስ ጨዋታ ሲከናወን፣ ጎልፍ ቦል የተለያዩ ቡድኖች ሲጫወቱ ስታዩ እንግዲህ ኳሷ አንዴ ከተጠለዘች በኋላ ለምሳሌ ኳስ የሚሰርብ የሆነ ልጅ ቢኖር ይህ ልጅ ኳሷን ከሰርባት በኋላ መልሳው ወደ ነበረችበት ወደ መሬት ምን ትላለች ትመለሳለች ነው። እሺ ሶ ይቅርታ ይህንን ማጥፋት አለብኝ። እሺ በጣም አሪፍ። እንግዲህ ቱ ፖይንትስ ኢን ዚስ ሞሽን አር ስፔሻሊ ኢንተረስቲንግ ቱ አናላይዝ። እንግዲህ ከፕሮጀክታይል ስለ እንደዚህ አይነት ፕሮጀክታይል ሞሽኖች ስናወራ ሁለት ፖይንቶችን በደንብ ማወቅ አለብን ማለት ነው። የመጀመሪያው ዘ ፒክ ፖይንት አት ኤ የስ። አሁንም ይሄ ኦብጀክት ማለት ይህንን ዲያግራም መርሳት የለባችሁ። ዘ ፒክ ፖይንት አት ኤ ዊች ሃዝ ካርቴዥን ኮኦርዲኔትስ አር ኦቨር ቱ ኮማ ኤች። አሁን እቺ ፒክ ፖይንት አት ኤ የምንላት ምንድነው ካርቲዣን ኮኦርዲኔቱ የሬንጁ ግማሽ ነች፣ ፖይንት ላይ ነው ያለችው። ከዛ አት ማክሲመም ሃይት ኤች ላይ ነው ያለ ማለት ነው። እሺ ኤንድ ዘ ፖይንት ፒ ዊች ኢዝ ዘ ፕሮጀክታይል ኢዝ ሪተርንድ ቱ ኢትስ ሌብል። ያ ማለት እንግዲህ ፖይንት ቢ ማለት ደግሞ ምን ማለት ነው? ፕሮጀክታይሏ ሞሽኗን ከጨረሰች በኋላ የምታርፍበት ቦታ ማለት ዊች ሃዝ ኮኦርዲኔት አር ኮማ ዜሮ። ያ እቺ ቢ ያለ አት ፖይንት ቢ ላይ ደግሞ እዚህ ጋር ደግሞ ሬንጅ ኤክስ ዊች ኢዝ ኢኳል ቱ ምን ይሆናል? አር ይሆናል። የስ አር ይሆናል። በት ዘ ቨርቲካል አክሲስ ዊች ኢዝ ዋይ ኢዝ ዜሮ። ስለዚህ ዋይ ደግሞ ምን ይሆናል ማለት ነው? ዋይ እዚህ ጋር ዜሮ ይሆናል ማለት። ስለዚህ እቺ ቢ አት ፖይንት ቢ ዛት ሚንስ ፕሮጀክታይል ሞሽን ያለቀባት ቦታ ምን ትሆናለች ማለት ነው? አር ሬንጅ ኮማ ዜሮ ኮኦርዲኔት ፖይንቱ ወይም ካርቲዣን ፖይንቱ ማለት ነው። እሺ ዘ ዲስታንስ አር ኢዝ ኮልድ ዘ ሆሪዞንታል ሬንጅ ኦፍ ዘ ፕሮጀክታይል። የስ አሁን ይሄ ዲስታንስ አር የምታዩት እንግዲህ ይሄ ዲስታንስ አር ምን ይባላል? ዘ ዲስታንስ ኦፍ ኦር ዘ ዲስፕላስመንት ኦፍ ዘ ፕሮጀክታይል እንለዋለን ማለት ነው። ዘ ዲስታንስ አር ኢዝ ኮልድ ዘ ሆሪዞንታል ሬንጅ ኦፍ ዘ ፕሮጀክታይል ኤንድ ዘ ዲስታንስ ኤች ኢዝ ናውናስ ማክሲመም ሃይት። ስለዚህ ኤች ደግሞ ምንድነች? እቺ ኤች ማለት ዲስታንስ ኤች እዚህ ጋ በስሞል ኤች ተገለጠ እንጂ በካፒታል ኤች ብንገልጸው ማለት ነው። ዘ ዲስታንስ ካፒታል ኤች ኢዝ ዘ
maximum height of the projectiles. So let us find R and H mathematically in terms of V naught, theta and G. Our target is to express the horizontal range and the maximum height of the projectile in terms of what? The initial velocity, the angle which the projectile is projected, and the acceleration due to gravity of that projectile object. So first, we analyze the general equation of range. Range means the range of the projectile is the maximum displacement in the horizontal direction. Range maalat min maalat no? The range of the projectile maalat min maalat no? Yeah, maximum displacement in the horizontal direction maalat no? Lam he bacharu aziga hinnan understand sataragut. Change in x which is equal to r maalat no bacharu. So lazi hii mani baala? The range of the projectile which is the maximum displacement maalat no? There is no acceleration in this direction since gravity only acts vertical. From here acceleration due to gravity mindinno there is no acceleration. That means acceleration in the along the x axis when demo acceleration due to gravity along the x axis which is equal to zero. Why? Because the acceleration is only acted upon in the vertical direction. So the general equation of the range of the projectile from change in x which is equal to v naught cos of theta times time. You know, change in x maalat min maalat no? V naught cos of theta times time. So now when change in x is maximum, change in x which is equal to range on around change in x so beta maximum kona kaman gar kul yona range of the projectile gar kul yonal no beta mari. So lazi he maalat min maalat no? Change in x which is equal to r. So now, since the time to cover the range is the total time of flight. This is what concept. Time of flight. Time of flight. The total time which is equal to twice of V naught sine theta over G yona. ስለዚህ ቶታል ታይም ማለት ምን ማለት ነው? 2 of v not sin theta over g ቶታል ታይም. አሁን ይሄንን ፕሮጀክታይሉ ከተነሳበት ከኦንስቶ እስከ b እስኪደርስ ድረስ ባየር ላይ ያለው ጊዜ የወሰደበት ጊዜ 2 of v not sin theta over g ይሆናል. እንግዲህ ሁለት ኢኳሽኖችን አገኘን ማለት ነው. እሺ so now r is equal to v not cos theta times total time of flight. yes እንግዲህ ምን ብለናል አሁን ዋና መነሻችን change in x which is equal to ምን ብለናል range range so the equation of the range is equivalent to v not yes cos of theta times total time of flight but the total time of flight of the projectile is given by t f which is equal to ምን ብለናል 2 v naught cos of theta divided by g now. So our target is to replace tf with its equation that means so now ምን እናደርጋለን ማለት ነው range አሁን እዚህ ጋር r which is equal to ምን ብለናል v naught yes cos of theta in bracket btf ቦታ ይሄን ራሱን ኢኳሽን አምጥቼ ለታካ እዚህ ጋር ካለር ብቀይር የተሻለ ነው በደንብ ግልጽ እንዲሆንላችሁ ስለዚህ the equation of the total time of flight is expressed as v naught cos of theta yes the whole divided by what g ስለዚህ g now ምን ሚል እናገኛለን ስለዚህ 2 v naught square v naught times v naught 2 v naught square yes ከዛ በኋላ cos theta times cos theta ምን ይሆናል cos of theta oh sorry እዚህ ጋር sin theta ነው እዚህ ጋር ስተሰራዎች ነው sin theta ነው cos theta ሳይሆን sin theta ስለዚህ cos theta square ሳይሆን ምን ይመጣል እሺ ይቀርታ ማስተካከል እንችላለን ችግር የለውም ግን ይቺኛዋን እሺ ያው እንግዲህ
አንዳንዴ እየሰራን ስለሚሆን አንዳንድ እንትን ልንል እንችላለን። ቢ ኖት ስኩዌር ከዛ ምን ይመጣል? ሳይን ቴታ መቀየር ትችላለህ። ሳይን ቴታ ኮዝ ቴታ ኮዝ ኦፍ ቴታ እዚህ ጋር ኮዝ ቴታ አለች እንዳትረሱ። ሲካፈል ለምን ይመጣል? ለግራቪቲ አክስሌሬሽን ዲውቱ ግራቪቲ። ሶ ናው ምን ሚል ኢኩዌሽን እናገኛለን? ሬንጅ። ስለዚህ ይህ ኢኩዌሽን ምን እናደርገዋለን? ሬንጅ ዊች ኢዝ ኢኳል ቱ ቪኖት ስኩዌር ሳይን ቱ ቴታ ኦቨር ጂ ሚል እናገኛለን ማለት ነው። ይሄ አሁን ሳይን ቱ ቴታ እንዴት መጣ የሚለውን ለማሳየት ከፈለጋችሁ ደግሞ እዚሁ ጋር ዳይሬክትሊ ማሳየት እንችላለን። አሁን ምን ማለት ነው? ሳይን ኦፍ ሳይን አሁን ዘ ሳሜሽን ኦፍ ማለት ትሪጎኖሜትሪክ አይዴንቲቲ ነው የምትጠቀሙ ማለት ሳይን ቱ ቴታ ሚንስ ዋት። ይሄ አሁን ሳይን ቱ ቴታ ማለት ምን ማለት ነው? ይሄ ማለት ሳይን ቴታ እሺ፣ ኮስ ቴታ የስ፣ ሳይን ቴታ ኮስ ቴታ ፕላስ ምን ይሆናል? ኮስ ቴታ ኮስ ኦፍ ቴታ ሳይን ኦፍ ቴታ ይሆናል ማለት ነው። በምን በትሪጎኖሜትሪክ አይዴንቲቲ ፎርም ማለት። ስለዚህ ሳይን ቴታ ኮስ ቴታ ፕላስ ኮስ ቴታ ሳይን ቴታ ማለት ደግሞ ትዋይስ ኦፍ ምን ይሆናል? ትዋይስ ኦፍ ሳይን ቴታ ኮስ ቴታ የሚል እናገኛለን ማለት። ስለዚህ ትዋይስ ኦፍ ሳይን ቴታ ኮስ ቴታ ደግሞ ከሳይን ቱ ቴታ ጋር እኩል ይመጣል ማለት ነው። አሁን ለማለት የፈለጉት ምን ማለት ነው? ሳይን ቴታ ማለት ሳይን ቱ ቴታ ሚንስ ኢዝ ኦልዌይስ ኢኮቨላንቱ ከማን ጋር እኩል ነው? ከትዋይስ ኦፍ ሳይን ቴታ ኮዝ ኦፍ ቴታ ጋር ሁልጊዜም እኩል ናቸው ማለት ነው። በምን ባይ አፕላይንግ ትሪጎኖሜትሪክ አይዴንቲቲ። እሺ ዚስ ኢኩዌሽን ኢዝ ቫሊድ ፎር ላውንች ኤንድ ኢምፓክት ኦን የሆሪዞንታል ሰርፌስ አሾኒ ፊገር 2.5 ይላል። ያው ፊገሩ ላይ እንደምናየው ኢኩዌሽኑ የሚሰራው ምንድ ነው? ዘ ፕሮጀክታይል ኢዝ ፕሮጀክትድ ፍሮም ዘ ሆሪዞንታል ሰርፌስ አታን አንግል ቴታ ላይ ነው የሚሰራው ነው ባጭሩ። እሺ ዊ ካን ሲ ኢን ፊገር 2.5 ኤ ዘ ሬንጅ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ስኩዌር ኦፍ ዘ ኢኒሻል ስፒድ ኦፍ ቪ ኖት ኤንድ ሳይን ቱ ቴታ። አሁን ጀነራል ኢኩዌሽኑ ላይ ስንመጣ ሬንጅ ማለት ምን ማለት ነው አለ? ሬንጅ ማለት እዚች ጋር አር ማለት አለ አር ማለት ሬንጅ ማለት ምን ብለናል? ቪኖት ስኩዌር የስ ቪኖት ስኩዌር ሳይን ኦፍ ቱ ቴታ ዲቫይድድ ባይ ዋት ዲቫይድድ ባይ ጂ። ስለዚህ ዘ ተርምስ ዊች አፌክትስ ዘ ሆሪዞንታል ሬንጅ ኦፍ ዘ ፕሮጀክታይል አር ዘ ኢኒሻል ቬሎሲቲ ኦፍ ዘ ፕሮጀክታይል ኤንድ ኦልሶ ዘ አንግል ኦፍ ዘ ፕሮጀክታይል ዊች ዘ ፕሮጀክታይል ኢዝ ፕሮጀክትድ ፍሮም ዘ ሆሪዞንታል። ሁለቱ ተርሞች ማንና ቪኖት እና ማን ብቻ ናቸው አፌክት የሚያደርጉት? ቴታ። ስለዚህ በዚህም ምክንያት ማንና ማን ናቸው አፌክት የሚያደርጉት አለን? ዊ ካን ሲ ኢን ዘ ፊገር ዘ ሬንጅ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ሬንጅ ሁሌም ከማን ጋር ፕሮፖርሽናል ነው? ዳይሬክትሊ ፕሮፖርሽናል ቱ ዋት ሬንጅ range is always አሁን r ማለት r is directly proportional to always directly proportional to the square of the initial velocity of the projectile and also range is always directly proportional to the sine of sine time twice of theta ጋር ነው ማለት ነው። ስለዚህ ከነዚህ ሁለቱ ተርሞች ጋር ሁልጊዜም directly proportional ነው ባጭሩ። ስለዚህ ኮንሰፕቱን እንደዚህ ነው የምትረዱት። so ይሄ ማለት ምን ማለት ነው? አሁን ሌላ ቱ ዘ ስኩዌር ኦፍ ዘ ኢኒሻል ስፒድ ኤን ቪ ኖት ኤንድ ሳይን ቱ ቴታ እንደዚህ አይነት ተርሞች እንዳስረት። ፋርዘር ሞር ዊ ካን ሲ ፍሮም ዘ ፋክተር ሳይን ቱ ቴታ ዛት ዘ ሬንጅዝ ማክሲመም አት 45 ዲግሪ። እንግዲህ ሬንጁ ደግሞ ማክሲመም የሚሆነው ከምን ሲሆን ነው ይለና ዘ ሬንጅዝ ሶሪ ዘ ኢን ፊገር አሁን ፊገሩ ላይ እንደምናየው ዊ ካን ሲ ዛት ዘ ግሬተር ዘ ኢኒሻል ቬሎሲቲ ዘ ግሬተር ዘ ሬንጅ። አሁን የመጀመሪያው ተርም ላይ ለምሳሌ ሬንጁ ማክሲመም የሚሆነው አለን ዘ ሬንጅዝ ማክሲመም አር ማክስ ማለት አር ኦፍ ማክስ ሬንጅ ማክሲመም የሚሆነው መቼ ነው አለን? እንግዲህ ቪኖት አለን ቪኖት ሳይን ኦፍ ቱ ዋይ ሶፋት ሳይን ኦፍ ቱ ቴታ እሺ ኦቨር ጂ ነው ጂ። ስለዚህ
አሁን ሬንጁ ማክሲመም የሚሆነው ቴታ ስንት ዲግሪ ስትሆን ነው አለ? 45 ዲግሪ። ያ ማለት ምን ማለት ነው? አር ማክስ ዊች ኢዝ ኢኳል ቱ ቪ ኖት የስ ቪ ኖት ሳይን ኦፍ ሳይን ከዛ ያ ማለት ቱ ታይምስ 45 ዲግሪ ስናደርገው ማለት ነው። 45 ዲግሪ ማለት ደግሞ 45 ዲግሪ በሁለት ስናባዛው ስንት ይመጣል? 90 ዲግሪ ይመጣል ማለት ነው። ሳይን 90 ዲግሪ ደግሞ ስንት ነው? ኦቨር ጂ አንድ። ስለዚህ አር ማክስ አር ኢዝ ኦልዌይስ ማክሲመም አት ዋት ቪ ኖት ስኩዌር ኦቨር ጂ። ስለዚህ ፋይንድ ዘ ማክሲመም አሁን የሆነ ኢኩዌሽን ላይ ፋይንድ ዘ ማክሲመም ሬንጅ ኦፍ ዘ ፕሮጀክታይል ከተባላችሁ ሁሌ ምንድን ነው የምታደርጉት? ቪ ኖት ስኩዌር ኦቨር ጂ አድርጋችሁ ብትሰሩ የተሻለ ነው ማለት ነው። እሺ we can see that the greater the initial velocity the greater the range. እንግዲህ initial velocity በጨመረው ቁጥር ምን ይላል ማለት ነው? ሬንጁም እየጨመረ ይሄዳል። the greater the initial velocity the greater the range. why? because በእንዲያውም በምንድን ነው በ እሺ አሁን r is directly proportional to the square of its initial velocity of the projectile አለናል። ስለዚህ አሁን ቪ ኖት እየጨመረ በሄደ ቁጥር ሬንጁ ምን ይላል? ይጨምራል። ለምሳሌ አሁን እንበልና አሁን ቪ ኖቱ ለምሳሌ ቪ ኖቱ ስንት ነበር? 2 ነበር። ከዛ ቪ ኖቱ ለምሳሌ ወደ 4 ቢያድግ፣ አሁን ወደ 4 ብናሳድግ፣ ስለዚህ አሁን ሬንጅ እኩል ነው ቪ ስኩዌር ኦቨር ጂ ነው ብለና ሬንጅ ማለት ቪ ስኩዌር ኦቨር ጂ ነው አለ። ስለዚህ መጀመሪያው ላይ ምን ይሆነ? አርፎች ዚኳልቱ ቪኖትን ስኩዌር ስናደርገው 4 ይመጣል። 4 ኦቨር ግራቪቲ ይመጣል፣ 4 ኦቨር ጂ ይመጣል። በሽ አራትን ስንተካ ደግሞ ሬንጅ ዊዝ ኢኳል ቱ 16 ኦቨር ጂ ይመጣል። አያችሁት? በጣም በከፍተኛ ነው እየጨመረ የሚሄደው ማለት ነው። ስለዚህ ኮንሰፕቱ እንደዛም በተረዱት የተሻለ ነው። በጣም አሪፍ። እሺ ኢን ፊገር ቢ ዘ ሬንጅ ኢዝ ማክሲመም አት 45 ዲግሪ። አሁን ዲያግራሙን ላምጣውና የስ አሁን ኢን ዘ ፊገር ቢ፣ ፊገር ቢ ማለት ይሄ ነው። ዘ ሬንጅ ኢዝ ማክሲመም አት ኳት 45 ዲግሪ ሱን አሳይቻችኋለሁ። This is true only for conditions ignoring air resistance. ይሄ ግን ሁሌ የሚሰራው ምን ሲሆነው? There is no air resistance at that condition of the projectile. ማለት ፕሮጀክታይሉ ፕሮጀክትድ በሚደረግበት ሰዓት ምን ብለን ነው የምንነሳ? There is no drag force of the air. air resistance ምን አርገን ነው የምንወስደው? ዜሮ አርገን ነው የምንነሳ ማለት ነው። እሺ አሁን እዚህ ጋር በደንብ ይዩት። አሁን ቴታ 45 ዲግሪ ስትሆን ቴታ 45 ዲግሪ 45 ዲግሪን በደንብ ብናያታው ነው። እዚህ ጋር ቴታ 45 ዲግሪ ስንትሆን የሬንጁ ርዝመት ዩት 45 አት 45 ዲግሪ ዘ ሬንጅ ስዋት ማክሲመም በጣም ከፍተኛ ነው። ሬንጅ ስንት ነው? አርኩች ኢዝ ኢኳል 255 ሜትር ሳምፕል ነው የተወሰደው በኤክስፐሪመንት ተሰርቶ ማለት ነው። እሺ አት እንደገና ደግሞ ቴታ ኩች ኢዝ ኢኳል ቱ ስንት ዲግሪ ስትሆን ቴታ ደግሞ ኦልሞስት ወደ 75 ዲግሪ አካባቢ ስትጠጋ ደግሞ አፕሮክሲሜትሊ ሬንጁ ስንት ነው? 128 ዲግሪ በጣም ይቀንሳል ማለት ነው። እሺ በጣም አሪፍ። አሁን እንቀጥላለን። it is interesting that the same ranges found for two initial launched angles that adapt to 90 ዲግሪ። እዚህ ጋር በደንብ ማስተዋል ይጠይቃል። አሁን እንደዚህ አይነት ኮንሰፕቹዋል የሆኑ ነገሮች ላይ ተነስተው ነው አንዳንዴ ጥያቄዎችን ሲያመጡ ሊሸውዷችሁ የሚችሉት። it is interesting that ይላል the same range is found for two initial launched angles that adapt to 90 degree. ለምሳሌ እንበልና let's say አንደኛው የመጀመሪያው አንግል ቴታ ኤ ቢሆን እንበል ብለን እንነሳ፣ ሁለተኛው አንግል ደግሞ ቴታ ቢ ቢሆን ብለን ብንነሳ፣ እነዚህ ሁለት እንግዲህ ፕሮጀክታይሎቹ ማሲም ዛት ፕሮጀክታይል ኤ እና ፕሮጀክታይል ቢ ናቸው ብለን እንሄድ። ሁለት ኦብጀክቶች ናቸው። ከዛ ፕሮጀክትድ የተደረጉትም ከተለያየ አንግል ነው። ነገር ግን የሁለቱ አንግሎች ድምር ግን ስንት ይመጣል? 90 ዲግሪ ይመጣል ነው። አንድ ዲስከሽን ፖይንት የሆነ ከእናንተ መጽሐፍ ከዲስከሽኑ ላይ የተወሰደ በ37 ዲግሪ እና በ53 ዲግሪ ፕሮጀክትድ የተደረገን ፕሮጀክታይል ሬንጁን አወዳድሩ የሚላለ እሱን እናየዋለን ማለት ነው። ይሄ ለሱ ጥሩ ምሳሌ ስለሚሆን እሺ። ከዛ ስለዚህ ቴታ ኤ ፕላስ ቴታ ቢ ኩነው 90 ዲግሪ። ለምሳሌ አሁን ሌትስ ሴይ ቴታ ኤን ለምሳሌ 30 ዲግሪ ነች ብዬ ብነሳ 30 ዲግሪ፣ ያ ማለት ፕሮጀክታይል ኤ ኢዝ ፕሮጀክትድ ፍሮም ዘ ሆሪዞንታል ባይ ዋት 30 ዲግሪ፣ በ30 ዲግሪ ፕሮጀክት ቢደረግ ማለት ነው። ቴታ ቢ ደግሞ ዊች ኢዝ ኢኳል ቱ 60 ዲግሪ፣
That means the second projectile object is projected from the horizontal by what? 60 degree. Now, theta 30 degree is dammer 60 degree center. 30 degree is dammer 60 degree is 90 degree. So, 30 degree is dammer 60 degree center. ስንትመጣ which is equal to 90 degree. ስለዚህ በ30 degree እና በ90 በ60 degree project የተደረገ projectile object ያለው range ምንድነው ነው? ተመሳሳይ ነው ነው። እሺ ወደ diagram ስነድ አሁን when the projectile is projected that means the first object is projected by 15 degree and the second object is projected by 75 degree. Then the range of the two projectile objects is what? ዘሲም አያችሁት? ይሄው ተመሳሳይ ዲያግራሙ ላይ ማየት ይቻላል። በ30 እና በ60ም ብትወስዱ እንደዚህ ብቻ ድምራቸው 90 ዲግሪ የሚወስዱ ሁለት አንግሎችን ስትወስዱ ሬንጃቸው ምንድነው? ተመሳሳይ ነው ማለት ነው። ፎርሙላው ላይ ወስዳችሁ ፕሩፍ ማድረግ ይቻላል። በጣም አሪፍ። እሺ እንቀጥላለን። እሺ the projectile is launched with the smaller angle has a lower peak than the higher angle but they both have the same range. አሁን ደግሞ ሌላ ኮንሰፕት አለ። አሁን እዚህ ጋር ፒክ ማለት ምን ማለት ነው? አሁን እዚህ ጋር the projectile launched with the smaller angle መጻፋችሁ ላይ ሁሉንም ኮንሰፕት መስራት ከመጻፋችሁ ላይ በደንብ ስታነቡ እንድትረዱ ስለምፈልግ ነው። the projectile launched with the smaller angle and projectile object በትንሽ አንግል ምን ቢደረግ projected ቢደረግ ለምሳሌ let's say theta which is equal to theta l ማለት ይሄ ማለት በ15 ዲግሪ projected ቢደረግ object a ማለት እንደገና object b ደግሞ በስንት ቢደረግ object b ደግሞ በ75 ዲግሪ ምን ቢደረግ projected ቢደረጉ ብዬ ራስ አሁን ይያለኛለሁ። እንግዲህ smaller angle ያለው object ከአምንትን ሃይቱ ምንድነው? ዝቅተኛ ነው ይላል። ማወቅ ይቻላል። እንዴት አድርገን የሁለቱን የሃይትንና የሬንጅን ፎርሙላ በመጠቀም ፕሩፍ በማድረግ ማለት ነው። ለምሳሌ እዚህ ጋር በ45 ዲግሪ ይቅርታ በ35 ዲግሪ ፕሮጀክትድ የተደረገ ኦብጀክት ያለውን ሃይት ዩት እዚሽ ጋር ነች። በጣም ላወር ፒክ ነው ያለው። ላወር ፒክ በጣም ዝቅተኛ ነው። በ75 ዲግሪ ፕሮጀክትድ የተደረገው እሱ ደግሞ በጣም ከፍተኛ በ75 ዲግሪ ፕሮጀክትድ የተደረገውን ኦብጀክት ዩት በደንብ አስተውሉት። ሃይቱ ምንድነው? በጣም ከፍተኛ እዚህ ጋር ነው ፒኩ ያለ ማለት እዚህ ጋር አሁን ቴታ ቢ ያልኩት ስንት 75 ዲግሪ የ75 ዲግሪው ማክሲመም ሃይት ማለት የ10 የ15 ዲግሪው ማክሲመም ሃይት እዚህ ጋር ነው። እሷ በጣም ትንሽ ነች። ቴታ ኤ which is equal to ስንት ብዬ ተነሳሁት 15 ዲግሪ። ስለዚህ ሁለቱ ላይ በጣም ልዩነት አለ ማለት ነው። እሺ በጣም አሪፍ። ሌላኛው ኮንሰፕት ማክሲመም ሃይት ጀነራል ፎርሙላውን እናያለን ማለት ማክሲመም ሃይት። እሺ we can determine h by noting that the peak we note a ይሄ የሚደጋገም ኮንሰፕት ነው ወይም ሪፒትድ የሆነ ኮንሰፕት ነው። we can determine h by noting that peak we note of a which is equal to 0. ለምንድን ነው እዚህ ጋር አሁን የሆነ ኦብጀክት ማክሲመም ሃይት ላይ ሲደርስ ፕሮጀክታይል የፕሮጀክታይሉ ቬሎሲቲ አት ዛት ፖይንት ምን ይሆናል ብለናል? 0 ይሆናል። ለምን? በዛን ጊዜ ፕሮጀክታይሉ ምንድነው ሞመንታሪሊ ራስ ተሰለሚያደርግ ማለት ነው። የሆነ ትን በማይክሮ ሰከንድ ሚሆን በዋነች ሰከንድ ውስጥ ራፍታ ያደርግና ከዛ በኋላ እንደገና ሪተርን ባክ ቱ ኢትስ ኢኒሻል ፖይንት ወደ ኢኒሻል ፖይንቱ መመለስ ስለሚፈልግ ማለት ነው። ዜርፎር ዊ ካን ዩዝ ዘ ኢኳሽን ቱ ዲተርማይን ዘ ታይም ቲኤ ያ ማለት ዘ ታይም ኦፍ ላይት ዌን ዘ ፕሮጀክታይል ኢዝ ስታርትድ ፍሮም ፖይንት ኦ ቱ ኢንድ ኢትስ ሞሽን አት ኤ ማለት ነው። አት ዊች ዘ ፕሮጀክታይል ሪችስ ዘ ፒክ ኤስ። ስለዚህ ዘ ጀነራል ኢኳሽን ኢዝ ቪ ዋይ ኤፍ ዊች ኢዝ ኢኳል ቱ ቪ ዋይ አይ ፕላስ ኤ ዋይ ታይምስ ቲ። አሁን እዚህ ጋር እቺን ጀነራል ኢኳሽን ታመጣላችሁ ፍሮም ዋት ፍሮም ዘ ኪኔማቲክ ኢኳሽን ኦፍ ሞሽን ኪኔማቲክ ኢኳሽን ኦፍ ሞሽን ላይ ማለት ነው። ስለዚህ አሁን ታርጌታችን ምን ይሆናል? VYF ማለት አሁን እዚህ ጋር VYF which is equal to ከማ ፋይናል ዘ ፋይናል ቬሎሲቲ ኦፍ ዘ ፕሮጀክታይል ማለት ነው። እሱ ማለት ምን ማለት ነው? VAY which is 0 ብለን ተነሳን ማለት ነው። በት ዘ አክሰለሬሽን አሎንግ ዘ ቨርቲካል ዳይሬክሽን ኢዝ ኦልዌይስ ኢኳል ቱ
the negative of it is gravity acceleration due to gravity chin demo amtan takkan ma selezi endegana demo min belenal projectile motion at an angle lay sensor selezi v not y is always equivalent to eshi min belena v not yes sin of theta now belena ma sno ada aa ihinim mersat yellebenum selezi inezim wosedan substitute narag 0 which is equal to vi sin theta minus g times t at a on almost eshi t a which is equal to vi sin theta times g e demo ka general ka equation tanastan 0 which is equal to vi milon b not mawser tichilal b not sin of theta minus gravity times time at a ማለት ነው ያ ማለት half range ላይ ያለው time እንደ ማለት ነው ባጭሩ ስለዚህ አሁን ምን ማድረግ ነው ይሄ 0 ነው ይሄኛውን ወደ left ሳመጣው ወደ left ሳመጣው ምን ይሆናል b ይቀርታ minus v not sin of theta which is equal to minus g t a ስለዚህ our target is to get an equation which expresses time at a ስለዚህ divided both side of the equation by g በግራቪቲ ስናካፍለው ta which is equal to ምን ይላል በማይነስ g ስናካፍለው ሁለቱም ሳይድ ኔጌቲቭ በኔጌቲቭ ስለሚጻፋ v not sin of theta sin theta over g is the general equation of the time of the projectile at its half range ብላችሁ መረዳት ትችላላችሁ ማለት እሺ አሁን ይሄንን ኢኩዌሽን ያመጣው ተዚህ ጋር ነበር ይሄን ችግር የለውም ተውት አውጥቼበታለሁ እሺ ሌላኛው replacing y with h we obtain an expression in h in terms of the magnitude from the direction of the initial velocity vector yes አሁን እዚህ ጋር ያለ ያለው ምን yn በምን ብንተካው ነው የሚለን በh ብንተካው yes ያ ማለት ya which is equal to h ነው ብዬ ብነሳ from the kinematic equation ማለት ያ ማለት from the kinematic equation ላይ እናስታውሳለን y ማለት ምን ማለት ነው y ማለት which is equal to ምን ብለናል v not y yes times t minus half of g t squareን ተጠቅመን ማለት gt square ስለዚህ yn በምን ተካ ነው በh ብን ተካው ከዛ በኋላ h which is equal to v not sin theta vi sin theta over g ይሄ ማለት ምን ማለት ነው the time of flight at half range that means ta ማለት ነው ባጭሩ ይሄ ta ማለት እሺ እዚህ ጋርም ከብራኬት ውስጥ የሚያስገባው ማን ነው tn ከየትኛው equation ነው የወሰደ የሚያስገባው ከዚህ equation ማለት from the kinematic equation of motion ተነስቶ ስለዚህ እንደገና እቺ ማለት ደግሞ ምን ማለት ነው ይሄ vi sin theta ማለት ደግሞ ይሄኛው v not y ማለት ነው v not y so now ምን እናገኛለን h which is equal to v not vi square sin square theta over twice of g ይሄንን ማሳየት እችላለሁ ይሄን እቺ equation ማለት ባጭሩ ምን ማለት ነው h which is equal to አሁን vi አለኝ እሱን vi square አድርጋችሁ ሰዱልኝ ወይም በv not square በእናንተ በመጻፉ v not square ከዛ sin theta times sin theta which is sin yes sin theta square ይመጣ ከዛ divide the whole divided by g ከዛ minus 1 over g common ነው ከዛ v not sin theta over g the whole square ስታረጉት ምን ታገኛላችሁ 1 over 2 g ከብራኬት in bracket ታረጉና ምን ታገኛላችሁ v not square sin of yes sin square theta h in over g square ይመጣል so now ምን እናደርጋለን አሁን ሲምፕሊፋይ ያደርግን ነው ማለት ነው ስለዚህ v not square sin yes square theta yes divided by g minus ከዛ 1 over g in bracket ስለሆነ g and እዚህ ጋር 1 g is cancelled by 1 g ስለዚህ ምን ሚል ይቀራኛል እዚህ ጋር በደንብ እንዲታያችሁ አድርጌ ልጻፈው v square sin
square theta over ይቅርታ እዚህ ጋር twice of g ብቻ ነው ዘሉት twice of g so now we take the common factor of g and twice of g which is what twice of g is taken as common ስለዚህ twice of g when twice of g is divided by g ምን ይቀራል we left only g sorry 2 ስለዚህ 2 times v naught square sin square theta ስናደርግ ደግሞ 2 yes 2 what 2 v naught square sin square theta minus yes እዚህ ጋር v naught square አዚ ትይዝም መውሰድ ነው v naught square sin square theta አሁን ግራ እንዳትጋቡ ብዬ ነው ዝም ብዬ ቀጥታ ፎርሙላውን ወስጄ ካስቀመጥኩት ግራ ትጋባላችሁ ስለዚህ አሁን 2 v naught square sin square theta minus v naught square sin square theta ሚል አገኘው ማለት አሁንም h ይሄ አሁን still ነው h ነው ስለዚህ አሁን እዚህ ጋር ማለት 2 v ማን ላውጣ እዚህ ጋር ኮመን v naught square sin square theta ላውጣ ኮመን v naught square sin square theta ከዛ እዚህ ጋር ማን አለ 2 ሲቀነስ 1 እንደማለት ነው አያችሁት ከዛ 2 ሲቀነስ 1 ስንት ነው 1 ስለዚህ v naught square sin square theta over twice of g is the general equation of the maximum height of any projectile object ይሆናል ማለት ስለዚህ እንደዚህ አርጋችሁ ማስቀመጥ ትችላላችሁ ስለዚህ ጀነራል ኢኩዌሽኑ ፕሩፍ ስታደርጉት ይሄ ይመጣል ማለት ነው yes አሁን ይሄ ማለት ይሄን ፕሩፍ ሳደርገው ይሄንን ሰጠኝ ማለት ነው አዎ እሺ ሌላ አሁን አንድ ዲስከሽን ኢኩዌሽን 2.3 ይላል አሁን ያየናትን ኮንሰፕት በደንብ የሚገልጽልን ከራሳችሁ ከመጻፋችሁ ላይ የወሰድኩት ዲስከሽን ኢኩዌሽን 2.3ን በደንብ ማየት ትችላላችሁ ball a and ball b kicked at an angle of 37 and 53 with the horizontal respectively la አሁን given የተሰጠን ball እንግዲህ ball a አለ ball a projected የተደረገው በስንትና በስንት አንግል ነው ይለና ball a is projected ያ ማለት theta of a which is equal to ስንት 37 degree yes and እንደገና ball b ደግሞ ball b is which is theta b ልበለው which is equal to 53 degree እሺ አሁን የተጠየቀነው ጥያቄ ምን ይላል but they respectively with the same initial velocity v not but ያ ማለት ምን ማለት ነው v not of a which is equal to v not of what b ስለዚህ አሁን ሁለቱም ፕሮጀክታይል ኦብጀክቶች ምን አወዳደረዋቸው በመናቸው ብቻ ነው በአንግላቸው ብቻ ነው ማለት ስለዚህ a the maximum horizontal displacement አሁን ኮምፔር አድርጎ የተባለን maximum horizontal displacement እሺ አሁን ወደ a ስንመጣ አሁን maximum horizontal displacementን ምን አድርጎ ነው የተባለን አወዳድሩ ኮምፔር ኤን ኮንትራስት አድርጉ ስለዚህ the maximum horizontal displacement that means range ማለት ነው አሁን ፕሩፍ ያደረግናት ፕሩፍ ያደረግነው ፎርሙላ አለ ስለዚህ a ላይ የተጠየቅነው r max እንዴት ነው የሚገለጸው ነው the maximum horizontal displacement which is given by the general equation v note sin what 2 theta over g ነው ሁሉ ዘይ ማለት ሲካፈል ለግራቪቲ ነው ስለዚህ ለግራቪቲ ስለዚህ እቺን ፎርሙላ ተጠቅመን ሁለቱን የሁለቱን ሬንጅ እንፈልግና ከዛ በኋላ ምን እናደርጋለን እና ወዳደራለን ማለት ነው እሺ r range of a ማለት ምን ማለት ነው range of a which is equal to ምን ይሆናል v not of a ያው v notታቸው ተመሳሳይ ስለሆነ v not ልውሰዱ እሺ sin of in bracket 2 ሲባዛ by what 37 degree እሺ ዲቫይደድ ባይ ዋት g ግራቪቲው ተመሳሳይ ስለሆነ ማለት ዲቫይደድ ባይ g ስለዚህ እዚ ጋው ምን አገኘኝ v not yes v not sin of what 74 ዲግሪ እዚ ጋ በደንብ ያስተዋላችሁ ፈተና ላይ በጣም ስለሚሸውድ ማለት 74
degree. እሺ which one of the following is true? ምናምን ወይም ፎርስ ይያሉ ስለሚጠይቋቸው ማለት ነው። እሺ sin 74 over g እንደገና r of b ማለት ደግሞ ምን ይሆናል? range of b which is equal to v naught square sin of yes sin of እሺ in bracket 2 times 53 degree እሺ divided by what g so now v naught square sin of 53 times 2 is 106 degree ይሆናል ከዛ divided by what g ይሆናል ማለት ስለዚህ our target is to compare the range of a and the range of b አሁን እንግዲህ v ኖታቸው ተመሳሳይ ነው ተብለናል አሁን አወዳደሩ የተባለን ምንድን ብቻ ነው ዲግሪ አቸው እንትን ይቀርታ ሬንጁን አወዳደሩን የተባለ ነገር ግን መጀመሪያ ስንነሳ እዚህ ጋር when the sum of the two different angles is 90 degree then the range of the two projectile objects must be what the same እስኪ እሱን ቼክ እናድርገው ለምሳሌ ያ ማለት ነው theta of a plus theta of b እኩል ነው 90 ዲግሪ ማምጣቱን ቼክ እናድርግ 90 ዲግሪ ከመጣ በእርግጠኝነት የሁለቱ ሬንጅ ምንድነው ማለት ነው ተመሳሳይ ነው ማለት ስለዚህ theta a ማለት ስንት ነው which is 37 ዲግሪ yes plus theta of b ማለት ደግሞ 53 ዲግሪ በጣም አሪፍ ስለዚህ እኩል ነው 90 ዲግሪ ይመጣል አይመጣም ነው ታርጌታችን ከመጣ እሰየው ነው ስለዚህ 7 ሲደመር 3 ስንት ነው 10 0 እንጥፌ አንዳለኝ 3 ሲደመር 5 8 ከአንድ ጋር 9 ስለዚህ 90 ዲግሪ which is equivalent to 90 ዲግሪ so now እንግዲህ እዚህ ጋር ምን ኮንክሉድ መታደርጉት ምንድነው range of a which is equal to range of b why because why because the sum of the two different angle is 90 degree ስለዚህ የአንግላቸው ድምር 90 ዲግሪ ስለሆነ የሁለቱ the maximum horizontal displacement of the two projected objects what the same ስለዚህ ተመሳሳይ ነው ብላችሁ ኮንክሉድ ታደርጋላችሁ ማለት the maximum height b ላይ ደግሞ ምን ነው የሚጠይቀን maximum heightን እሺ ይሄኛው ደግሞ እንትን ለማድረግ the maximum height of the projectile ሚለውን ደግሞ ጀነራል ፎርሙላውን ብቻ መጠቀም ነው እሺ በጣም አሪፍ አሁንም እዚህ ጋር ይሄኛውን ከላይ ያለውን ቶልቶሎ ላጥፋውና ከላይ ላይ ማሳየት ይችላል እሺ እናንተ ማየት ስትፈልጉ ባክ ስታረጉት ስለሚያሳያችሁ ማለት ነው ምንም ችግር የለውም ላፕቶፔን እንደ ቦርድ ስለምጠቀመው ነው እሺ አሁን ሃይታቸውን ደግሞ እናወዳደር ከጀነራል ፎርሙላው ዘ ማክሲመም ሃይት ኦፍ ዘ ፕሮጀክታይል ተነስተን ማለት ነው እሱን እናወዳደር ደግሞ እሺ አሁን ሃይት ማለት ጀነራል ፎርሙላው ምን ብለናል የሃይትን ፎርሙላ ስናስቀምጥ ሃይት ማለት ቢ ኖት ስኩዌር ሳይን ስኩዌር ቴታ ኦቨር 2 ዋይስ ኦፍ ጂ ነው ብለናል ስለዚህ ስዋን ፎርሙላ ብቻ መጠቀም ማለት ነው ስለዚህ h which is equal to h is always expressed as v naught square sin what square theta over what g no so now ስለዚ height of the first object that means height of a ለበለው which is equal to እሱ ማለት ምን ማለት ነው v naught square sin of what sin of theta is sin of sin sin 37 ለበለዋል 7 ዲግሪ ይሄን ዘ ሆል ስኩዌር ማድረግ ነው ባጭሩ ዘ ሆል ስኩዌር እሺ ዲቫይድድ ባይ ሶሪ እዚህ ጋር ትዋይስ ኦፍ ጂ አለ እንዳትረሱት እዚህ ጋር ትዋይስ ኦፍ ጂ አለ እሺ ስለዚህ ይሄ ማለት አሁን እዚች ጋር ግን የሳይን 37 እና የሳይን ስንት ማወቅ አለብኝ ሳይን 53 ዲግሪ ማወቅ አለብኝ ማለት ሳይን 37 ዲግሪ ሳይን 37 ዲግሪ ማለት ፕሮባብሊ ሳይን 37 0.6 አካባቢ ነው እናንተ ቼክ አድርጉ 0.6 አካባቢ ነው ሳይን ኦፍ
ሳይን ኦፍ 53 ዲግሪ ደግሞ ወደ 0.6 አካባቢ 0.8 አካባቢ ነው። ስለዚህ አሁን እንግዲህ ምን አመጣው h of a which is equal to the only value which affects the height is what the sine by law value of the projectile mass. ስለዚህ 2 v not square over twice of g in bracket sine what 37 ዲግሪ the whole squared. ስለዚህ ይሄኛውን ስኩዌር ስናደርገው የሚመጣው ቫልዩ ማለት ስለዚህ ማለት ባጭሩ ምን ማለት ነው? v ኖት ስኩዌር ኦቨር ትዋይስ ኦፍ g እናንተ ቼክ ታደርጉታላችሁ። ከዛ እዚህ ጋር 0.6 the whole square እንደማለት ነው። እሺ ወደ h of b ስንመጣ ደግሞ height of b ደግሞ which is equal to ደግሞ ባጭሩ ምን ማለት ነው? v ኖት ስኩዌር ኦቨር v ኖት ያልኩበት ምክንያት ምን ለምንድነው የሁለቱ ኢንሻል ቬሎሲቲ ተመሳሳይ ስለሆነ ማለት። ከዛ ኢን ብራኬት ታደርጉና sin of 53 degree the whole squared one እቺ ማለት ደግሞ ምን ማለት ነች? b ኖት ስኩዌር ኦቨር what twice of g the whole 0.6 the whole what sorry 0.8 the whole squared. ስለዚህ ይሄንን ስናወዳደር የየትኛው ይበልጣል ማለት ነው? the height of b is must be greater than height of ስለዚህ the height of the second object that means the height which is projected by 53 degree is much greater than that of the first object which is projected by what 37 degree ብለን ማወዳደር እንችላለን ማለት ነው። በጣም አሪፍ። እሺ relation between range and maximum height ሚል ሌላ ኮንሰፕት አጠር ያለች ኮንሰፕት አለች። እሱን አይተን አንድ ጥያቄ ሰርተን እንለያያለን ማለት ነው። relation between range and maximum height እሺ consider a projectile motion as shown in figure 2.4 ቀደም የደጋገሙ ይሳመጣ የነበረው ዲያግራም ላይ ተነስተን ነው ይሄን ፕሩፍ እናደርገው። ምንም ችግር የለውም። the initial velocity of the projectile is v not h is the maximum height. አሁን የፕሮጀክታይሉን initial velocity ምን አለን? v not አለን። height is the maximum height and r is the horizontal range. ባጭሩ ማለት አሁን ዲያግራም ላይ ባስቀምጠው r ማለት ይሄ ነው፣ horizontal range ይሄ ነው። ከዛ the initial velocity of the projectile እቺንን በደንብ ልሳላት እና እንድጫርጌ ይሄ ማለት ነው የፕሮጀክታይሉ ዲያግራም ይሄን ይመስላል። ማክሲመም ሃይቱ ደግሞ እቺ ነች ማለት ነው እዚች ጋር። ስለዚህ እቺ ምንድነች? h ነች። ከዛ በኋላ ይሄንን እንዲህ ስታመጡት ምን ይሰጣቸዋል? v ኖት አለች እዚች ጋር። ከዛ ዘ ያ ማለት ይሄኛው በy እንደማለት ነው፣ ይሄኛው ደግሞ x ነው በፍሮም ዘ ሆሪዞንታል ማለት። ስለዚህ ፕሮጀክታይሏ ፕሮጀክትድ የተደረገችበት አንግል ደግሞ እዚች ጋር አለች ማለት ነው። ስለዚህ so now we know that the maximum height of the projectile is h given by the equation እሱንም ቀድም አስቀምጠናል። yes h ማለት አሁንም እየደጋገም ፕሩፍ ሳረጋሉን h is equal to b not square sin square theta over twice of g አለ። አንዴ መያዝ ነው በቃ፣ አንዴ ፕሩፍ ካረጋችሁት ያን ያክል መደጋገም አያስፈልግም። h is equal to b not square sin square theta over twice of g what about the equation of the horizontal range ካልን ደግሞ horizontal range is given by ምን ብለና v not square sin 2 theta over g. yes r which is equal to v not square sin twice of theta over g. ስለዚህ አሁን እኛ በrange እና በmaximum height መካከል ምን አይነት ግንኙነት መፍጠር ነው የፈለግን? relationship መፍጠር ነው የፈለግን። ስለዚህ ratio መውሰድ ነው የሚጠበቅብን ማለት ነው። ስለዚህ divide the maximum height of the projectile by the horizontal range አሁን ምን እናደርጋለን? ማክሲመም ሃይቱን ለሆሪዞንታል ሬንጅ ብናካፍለው ይለና ኢን ዘ ኢኩዌሽን ሳይን ስኩዌር ካን ቢ ሪተን አስ ቆይ የስ አሁን ኢን ዘ ኢኩዌሽን ሳይን ስኩዌር ካን ቢ ሪተን አስ ሳይን ቴታ ኤንድ ሳይን ቱ ቴታ ካን ቢ ሪተን አስ ሳይን ትዋይስ ኦፍ ይሄኛው ምንም ቀላል ነው። አሁን እዚህ ጋር ያለኝ ያለው ሳይን ስኩዌር ቴታ by using what trigonometric identity we can write as sine of sine theta kaza sine theta arge ጽፈዋለሁ ማለት። እሺ እንደገና sine 2 theta ደግሞ ቀድምም አሳይቻችኋለሁ። sine twice of theta ማለት ደግሞ ይሄ ማለት ደግሞ ማለት ነው sine in bracket ምን ማለት ነው? theta plus theta ማለት እንደማለት ስለሆነ ማለት ይሄ ከዚህ ጋር ተመሳሳይ ስለሆነ የዚህ ቫልዩ ደግሞ ከማን ጋር እኩል ነው? ከትዋይስ ኦፍ ሳይን ቴታ ኳት ኮስ ቴታ ጋር ሁልጊዜ ምንድን ናቸው?
እኩል ናቸው። ይህንን ከዚህ በፊት ሰርቼ ስላሳየኋችሁ ማለት ነው። ከዛ በኋላ ምንድን ያለ አወር ታርጌት ኢዝ ቱ ቴክ ዘ ሬሾ ኦፍ ዘ ቱ ዋት ኢኩዌሽን። ስለዚህ አሁን የሃይትንና የሬንጅን የወሰደ ኤች ዲቫይድድ ባይ አር እናደርገውና ይሄ ማለት ምን ማለት ነው? ምን ብለናል? ዘ ጀነራል ኢኩዌሽን ኦፍ ሬንጅ የሬንጅን ኢኩዌሽን እዚህ ጋር ማምጣት ነው የሚጠበቅብን። ቪ ኖት ስኩዌር ሳይን ስኩዌር ቴታ ኦቨር ትዋይስ ኦፍ ጂ፣ የሬንጅ ደግሞ ቪ ኖት ስኩዌር ሳይን ቱ ቴታ ኦቨር ጂ። ስለዚህ ሁለቱን ኢኩዌሽኖች እንውሰዳቸው። ሶ ናው የሬንጅ የሃይት ይሄኛው ቪ ኖት ስኩዌር የስ፣ ከዛ ሳይን ቴታ ላርጉ፣ ሳይን ቴታ ታይምስ ሳይን ቴታ የስ ሳይን ቴታ እሺ፣ ዲቫይደድ ባይ ኋት እዚህ ጋ ምን አለ? ትዋይስ ኦፍ ጂን እንዳትረሱ፣ ትዋይስ ኦፍ ጂ ዘ ሆል ኋት ዘ ኢኩዌሽን ኦፍ ሬንጅ፣ የሬንጅን ደግሞ እንደዚህ አድርገን እንጽፈዋለን። ዘ ጀነራል ኢኩዌሽን ኦፍ ሬንጅ ኢዝ ኦልዌስ ጊቭን ባይ፣ የሬንጅ ኢኩዌሽን ደግሞ ምን ብለናል? ቪ ኖት የስ ቪ ኖት ስኩዌር እሺ እዚህ ጋር ቱን ላስቀድማት እና ኮፊሽንት ቪኖት ትዋይስ ኦፍ ቪኖት ስኩዌር ከዛ ሳይን ቴታ ከዛ ኮዝ ኦፍ ዋት ቴታ ይመጣል ማለት ነው። ከዛ ዲቫይደድ ባይ ዋት ጂ በግራቪቲ እናካፍለዋለን ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ባጭሩ መቼም ይህንን ታውቁታላችሁ ብያስ፣ ይሄ እንደዚህ አይነት ማካፈል ሲመጣ ለምሳሌ ኤ ኦቨር ቢ እሺ ዘ ሆል ዲቫይድድ ባይ ምን ሲሆን ሲ ኦቨር ዲ ከሆነ ዚስ ኢዝ ሪተናስ ኤ ኦቨር ቢ ታይምስ ዲ ኦቨር ሲ አድርገን እንጽፋለን ነዋ። ይሄኛው ይሄን ፎርሙላ እናቀን። ስለዚህ በዚህ መሰረት ስንጽፈው ዚስ ጂ ኢዝ ካንስል አውት ባይ ጂ። እንደገና ጂን በምን እናጠፋታለን? በጂ ጠፋል። ከዛ በኋላ ይሄኛውን ራሱን ኢኩዌሽኑን አናገኝም፣ እናገኛለን ሳይን ቴታ ኦቨር ፎር ታይምስ ኮስ ቴታ እንዴት እንደሚመጣ አሁን አብረን እኔ ጋር ማየት እንችላለን ማለት ነው። ስለዚህ ከዚህ ከላኛው ላይ ምን አለ? ቪ ኖት ስኩዌር ሳይን ቴታ ሳይን የስ ሳይን ቴታ እሺ፣ ከዛ ዲቫይደድ ባይ ኳት ትዋይስ ኦፍ ጂ ታይምስ ምን ይሆናል? ይሄኛውን ስገለብጠው ጂ ኦቨር የስ ጂ ኦቨር ቱ ቪ ኖት ስኩዌር ሳይን ቴታ ኮዝ ኦፍ ቴታ ሚል አገኛለሁ ማለት ነው። ኮዝ ኦፍ ቴታ ከዛ ጂ ኢዝ ካንስል አውት ባይ ጂ፣ ጂ በጂ ይጸፋል። ከዛ እንደገና የስ እዚህ ጋር ቪ ኖት ስኩዌር ኢዝ ካንስል አውት ባይ ዋት ቪ ኖት ስኩዌር እዚህ ጋር ባለው ቪ ኖት ስኩዌር እናጠፋዋለን ማለት ነው። ስለዚህ ሁለት ሲባዛ ከላይ በኩል ምን እናገኛል? እንደገና ሳይን ቴታ ኢዝ ካንስል አውት ባይ ሳይን ቴታ የስ። አሁን ሳይን ቴታን በሳይን ቴታ ይጠፋና ምን የሚል ይቀረናል? እሺ ሳይን ፍሮም ዘ ኒውሜሬተር ዊ ጌት ኦንሊ ሳይን ቴታ ኤንድ ፍሮም ዘ ዲኖሚኔተር ቱ ታይምስ ቱ ኢዝ ፎር ኤንድ ፎር ታይምስ ኮስ ቴታ ኢዝ ዘ ሲምፕሊፋይድ ኢኩዌሽን ኦፍ ዋት ሃይት ማክሲመም ሃይት ኦቨር ሬንጅ ይሆናል ማለት ነው። በጣም አሪፍ። ስለዚህ እንደዚህ አድርጋችሁ ምን ታደርጉታላችሁ? ፕሩፍ ታደርጋላችሁ። ስለዚህ ሳይን ቴታ ኦቨር ኮስ ቴታ ማለት ደግሞ ማለት ነው ታን ቴታ ማለት ነው። ታን ቴታ ሳይን ቴታ ኦቨር ኮስ ቴታ ታን ቴታ ነው። ስለዚህ እሱንም ስለምናውቅ ይሄ አሁን ሳይን ቴታ ዲቫይደድ ባይ ኮስ ቴታ ዊች ኢዝ ኢኳል ቱ ታን ቴታ ትሪጎኖሜትሪክ አይዴንቲቲ ማለት ነው። ስለዚህ ሃይት ኢን ተርምስ ኦፍ ሬንጅ ኢዝ ኦልዌስ ጊቨን ባይ አር ታይምስ ታን ቴታ ኦቨር ፎር ይሆናል ማለት ነው። የስ በጣም አሪፍ። እንግዲህ አንድ ጥያቄ አለ፣ ይህንን በደንብ ይገልጽልን። ዲስከሽን ኩዌሽን 2.4 ኤ ፕሮጀክታይል ኢዝ ፋየርድ ኢን ሰች ዌይ ዛት ኢትስ ሆሪዞንታል ሬንጅ ኢዝ ኢኳል ቱ 3 ታይምስ ዘ ማክሲመም ሃይት ዋት ኢዝ ዘ አንግል ኦፍ ፕሮጀክሽን ይለናል። ይቅርታ ይህንን እናጥፋውና እሺ ዘ ሪሌሽንሽፕ ቢትዊን ማክሲመም ሃይት ኤንድ ሬንጅ የሚለውን ይቺ ጥያቄ በደንብ ትገልጽልናለች። ምንድን ነው እያለ ያለ? በሆሪዞንታል ሬንጁ የማክሲመም ሃይቱን ሶስት እጥፍ ቢሆን ነው የሚለን። መጀመሪያ ሃይት ማለት ቪኖት ስኩዌር ሳይን ስኩዌር ቴታ ኦቨር ቱ ዋይስ ኦፍ ጂ ነው ብለናል።
እሺ ሬንጅ ማለት ደግሞ አሁንም ሬንጅ ደግሞ ቪ ኖት ስኩዌር ሳይን ትዋይስ ኦፍ ቴታ ኦቨር ጂ ነው አለ። በት እዚህ ጋር የተሰጠን ምን ይለናል? ስሪ ታይም ሬንጅ ዊች ኢዝ ኢኳል ቱ ስሪ ታይምስ ኤች ወይም ደግሞ ስሪ ታይምስ ኤች ዊች ኢዝ ኢኳል ቱ አርም ማለት እንችላለን። ስለዚህ አሁን ከዚህ ሪሌሽንሽፕ መውሰድ ነው። ስለዚህ ስሪ ታይምስ ኤች ሚንስ ዋት? የኤችን ፎርሙላ ማስገባት 3 ኢንቱ ቪ ኖት ስኩዌር ሳይን ስኩዌር ቴታ ኦቨር ትዋይስ ኦፍ ጂ but the range equation is written as it is v naught square sin twice of theta over g ስለዚህ እዚ equation ላይ simplify ያደረግን መሄድ ነው የሚጠበቅብን ማለት ስለዚህ v naught square is cancelled by v naught square and also gravity is cancelled out by gravity እሺ ከዛ በኋላ from the left side ምን ይቀርናል sin 3 over 2 sin square theta which is equal to sin 2 theta ይመጣል። ሳይን ቴታ ማለት ደግሞ እቺኛው ሳይን ቴታ ደግሞ ቀደምም ጽፈናት ነበር ምን ማለት ነች እቺ? ትዋይስ ኦፍ ሳይን ቴታ ዋት ኮዝ ኦፍ ቴታ ማለት ነው ብለናል። ሪፒትሊ እየደጋገም ነው የመጣ ነው ስለሆነ ማለት ሳይን ስኩዌር ቴታ ማለት ደግሞ ይሄ ማለት ደግሞ ምን ብያለሁኝ? ሳይን ስኩዌር ቴታ ሳይን ስኩዌር ቴታ ኢዝ ኢኳል ቱ ሳይን ቴታ ታይምስ ዋት ሳይን ቴታ yes sin theta ስለዚህ በሌፍት ሳይድ sin theta ይጣፋና በራይት ሳይድ ደግሞ sin theta ይጣፋል። ስለዚህ 3 over 2 cos sin theta which is equal to ምን ይመጣል? cos theta ይመጣል ማለት ነው አይደል? ስለዚህ the 2 over 3 which is equal to sin square theta over sin 2 theta ስለዚህ ምን መጣ? tan theta over 2 ይመጣል ማለት ነው። ስለዚህ now the last theta which is equal to tan inverse of 4 over 3 53 degree 53.3 53.1 ዲግሪ ይመጣል ማለት ነው። ስለዚህ እንደዚህ ያርጋችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ። በፓርት 5 ቪዲዮ ደግሞ የተለያዩ ኤግዛምፕሎችንና እንዲሁም ተጨማሪ ጥያቄዎችን ለኢንተራንስ የሚያዘጋጃችሁን ጥያቄዎች እየላችሁ መጣለሁ። እስከዛው ግን መልካም ጊዜ። አመሰግናለሁ።